ነባሩ የደቡብ ክልል በአዲስ መልክ በአራት ክልሎች ሲደራጅ የሲዳማ ክልል ዲዛይንና ግንባታ ቁጥጥር ኢንተርፕራይዝም በክልሉ መስተዳደር ምክር ቤት ደንብ መሰረት እንዲቋቋም ተወስኖ ወደ ስራ ተገብቷል። ኢንተርፕራይዙ በዋናነት በመስኖ ልማት የተቀናጀ የመጠጥ ውሃ አቅርቦትና የመንገድ ግንባታ ዙሪያ እንደሚሰራ የሲዳማ ክልል ዲዛይንና ቁጥጥር ኢንተርፕራይዝ የቦርድ ሰብሳቢ አቶ አሰፋ ጎኔሳ በመግለጫቸው የገለጹት ሳኒተሪ ላይ ይሰራል የመንገድ ግንባታ ላይ ድልድና ድሬነጆች ላይ በህንፃ ግንባታ ላይ የወንዞች ፍሰት የጎርፍ መከላከያ ስራንም ትኩረት አርጎ መስረት አርጎ የሚሰራ ድርጅት ነው ሌላው ከዚህ በተጨማሪ የግንባታ ግብአት ጥራት ላይ ፍተሻ ስራ ይሰራል የትኛውም ግንባታ መስኖ ግንባታ ሁን ህንፃ ግንባታ ሁን መንገድ ግንባታ ሁን በሁሉም ግንባታ ላይ ግብአቶቹ ላይ ጥራት ፍተሻ ያደረግል በላብራቶሪ ማለት ነው አንድ ግንባታ ጥራቱ እንድኖረው ወሳኙ ግብአቱ ነው የግንባታ ማቴሪያል ነች ናቸው ና ይህ ግንባታ ማቴሪያል በተገቢው ጥራቱ ያልተጠበቀ ከሆነ ግንባታ ጥራት አይኖረውም እድሜም ዘለቀታ ስለማኖረው በዚህ ላይ ትኩረት አድርጎ የሚሰራ ድርጅት ነው ኢንተርፕራይዙ ከተቋቋመ በኋላም ለማኅበረሰቡ ተገቢውን አገልግሎት እንደሚሰጥ የቦርዱ ሰብሳቢ አቶ አሰፋ ጎኔሳ ገልጸው ከአጋር ድርጅቶች ጋርም በጋራ እንደሚሰሩ ገልጸዋል ለምሳሌ በክልላችን ውስጥ እጅግ በጣም በቅንጅት የምስራው መንገድና ልማት ትራንስፖርት ቢሮ ጋር ከሚሰራው ዙሪያ በተለይ ገጠር መንገድ ባለስልጣን ጋር እጅግ በጣም በተቆራኘ ሁኔታ ነው የምሰራው በክልሉ ውሃ ማድና ኤነርጂ እና የመስኖ ኤጀንሲ ጋር በቅርበት ይሰራል ከግብርና ቢሮ ከእርሻ ቢሮ ጋርም በቅርበት ይሰራል በተለይ ከመስኖ አንጻር በተለይ ሀዋሳ ከተማ ብዙ በተንጠለጠሉ በመሀል ላይ የቆዩ ሳያልቁ የቆዩ በተለያዩ ምክንያት ያሉ ግንባታዎች አሉ የመንገድ ድሬነጆች አሉ ህንፃ ግንባታዎች አሉ የተለያዩ ስራዎች የሚሰሩ ስራዎች ይሰራሉ። ከነሱ ጋር በቅንጅት የሚሰራበት ሁኔታ ነው አለው ይሄ ብቻ አይደለም ዩኒቨርሲቲዎች አሉ ኮሌጆች አሉ የመንግስታዊ ኮሌጆች መንግስት ኮሌጆችም ይሁን የግል ኮሌጆች ዩኒቨርሲቲ አለ ከነሱ ጋር አብሮ በቅንጅት የሚሰራበት ሁኔታ አለ በቀጣይ ተቋሙ ውጤታማ ከሆነ ማህበረሰቡም ተጠቃሚ ሊሆን እንደሚችል የቦርዱ ሰብሳቢ ገልጸው የተለያዩ ተቋማትም ወደ ድርጅቱ መጥተው አገልግሎት እንዲያገኙ ጥሪያቸውን አቅርበዋል በንጻራውነት በሄሮሰብ ተጠቃምነት ላይ በህዝብ ተጠቃምነት ላይ ፎከስ አድርጎ የሚሰራ ነው እንደዛ በመልበት ግዜ እንደ እንዳገሪም በአሁኑ ጊዜ በመስኖ ላይ ትኩረት ተደርጎ እየተሰራ ነው የመንግስት ፖሊሲ አንጻር ምግብ ዋስነው ለማረጋጋት ምግብ ዋስነው ማረጋገጥ ብቻ ሳይሆን ትርፍ ምርት አምርቶ በሀገር ውስጥም በውጭ ሀገርም ተወዳዳሪ ምርት አቅርቦ ለመሸጥ በመስኖ የሚሰሩ ስራዎች እጅግ አጋጅ ናቸው ተመራጭ የሚያደርገው ትኩረት ኤሪያው ለይቶ ከመስራት አንጻር ነው ሁለተኛው መንገድ ላይ ግንባታ ላይ በመንገድ ግንባታ ላይ በህንፃ ግንባታ ላይ በተለያየ ዘርፎች ላይ ይሰራል በዚህ ስለምሰራ ህዝብ ተጠቃሚ የሚያደርጋቸው ነገሮች ላይ ትኩረት አድርጎ ስለምስራ እጅግ በጣም ተፈላጊ ነው እጅግ በጣም ተፈላጊ ነው ስለዚህ ባለድርሻ አካላት ሁሉ ይህን ዲዛይን ዲዛይንና ግንባታ ቁጥጥር ኢንተርፕራይዝ እጅግ በጣም ጠቃሚ በመሆኑ የተለያዩ ባለትሪሻ አካሎች በጋራ በቅንይት እየስራ ህዝቡን ተጠቃሚ ለማድረግ ሁሉም እንዲሳተፍ በዚህ አጋጣሚ ጥሬን ለማስተላለፍ ነው የምፈልገው